ሰላም ጤና ይስጥልኝ፣ እንደምናችሁ። ዛሬ የገውዝ ቅመም ነው የማዘጋጀው። የገውዝ ቅመም ለተለያዩ ነገሮች ያገለግለናል። ከዚህ በፊት በርበሬ ውስጥ እንዴት እንደሚጨመር፣ ለመከለሻ ደግሞ እንዴት እንደሚገባ በቅመም አሰራር ላይ አሳይቻለሁኝ። ዛሬ ደግሞ ይህንን የገውዝ ቅመም ለብቻው እንዴት አድርገን ነው የምናዘጋጀው እና የምንጠቀመው የሚለውን ለማሳየት ነው። ቅመሙ ብቻውን ይዘጋጅና ለተለያዩ ነገሮች እንዴት እንደምንጠቀምበት አቀርባለሁኝ። እኔ የገዛሁት ይህንን ከህንዶች ሱቅ ነው የገዛሁት። መግዛት ለምትፈልጉ ሰዎች ህንዶች ሱቅ ነው የምታገኙት ይህንን ቅመም። እኔ እዛ ነው ያገኘሁት። ይህንን ይመስላል ላስቲኩ። ነትመግ ተብሎ እዚህ ጋር ተጽፏል፣ ይታያል። እና ሁለቱም ተመሳሳይ ነው። እንደዚህ ነው የገዛሁት። እና ምን አይነት ነው የሚመስለው ለምትሉት ይሄንን ነው የሚመስለው። ከዛ ሱቅ ሄዳችሁ ታገኛላችሁ። ሞልቷል እዛ ሱቅ ይሄ ቅመም፣ ሌሎችም ቅመሞች ታገኛላችሁ። እና ይሄ ቅመም እንዴት አድርገን እንደምናዘጋጅ ዛሬ አብረን እናያለን ማለት ነው። ለብቻው የሚዘጋጅበት ምክንያት ለሌላ ነገር እንድንጠቀምበት ነው እንጂ እኛ ሀገር በርበሬ ውስጥ እና መከለሻ ውስጥ ብቻ ነው የሚገባው። ለሌላ ነገር ለመጠቀም ግን ብቻውን አዘጋጅተን እናስቀምጠዋለን። ለብቻው ታሽጎ ይሸጣል፣ በየሱቁ ለብቻው ታሽጎ ይሸጣል። ትንሽ በጣሳ ታሽጎ ነው የሚሸጠው። በእንደዚህ አይነት ቀይ ጣሳ ነው ታሽጎ የሚሸጠው። አልፎ አልፎ ዌልማርት ይሸጣል። እንደዚህ ቤት እንደምናዘጋጀው ግን አያሰማም እና ይሄ ቅመም ለብዙ ነገር ይጠቅመናል። በጣም ውድ ቅመም ነው። እንደገና ደግሞ ስንጠቀምበት በጣም በጥቂቱ ነው የምንጠቀመው፣ አናበዛም። ትንሽ ነው የምንጠቀምበት ማለት ነው። እንደሌላው ቅመም ብዙ አንጨምርበትም። እንደ ቀረፋ ወይም እንደ ቁርንፉድ ብዙ አንጠቀምም። ይሄንን ለመፈንከት ከውስጡ ያለውን ለማውጣት ከላይ ያለው ሽፋኑ ከላዩ ላይ መውለቅ አለበት። ከላዩ ላይ ካልወለቀ ከላይ ያለው ይሄ ሽፋኑ ካልወለቀ ውስጡ ያለውን አናገኘውም እና ፍሬው ወይም ደግሞ ዋናው ነገር ያለው እዚህ ውስጥ ነው ያለው፣ እዚህ ውስጥ ነው ያለው። አሁን እስቲ እኔ በሙቀጫ እንደዚህ ልፈነክተው ነው። እንደዚህ እያደረኩኝ እንደዚህ ነው የምፈነክተው። እንደዚህ በሙቀጫ ስመታው እንደዚህ ይፈነከታል፣ እንደዚህ ይፈነከታል። የምንፈልጋት ቅመሟ እችናት ማለት ነው። እችናት ቅመሟ። ይሄ ደግሞ ገለባው ነው። ከነ ገለባው መፍጨት ይቻላል። ቅመሙን ይሄንን ሳናወጣ መጠቀም ይቻላል። ይሄንንም አንድ ላይ መፍጨት ይቻላል። ግን እኔ እንደዚህ ነው የምጠቀመው። ይሄንን ለማውጣት እንደዚህ እየቀጠቀጥን ውስጡን እየፈነከትን ከውስጥ ያለውን እናወጣዋለን ማለት ነው። ከላይ ያለውን ቅርፊቱን እንደ ኮረሪማ ኮረሪማ ማለት ነው። እንደ ኮረሪማ እንደዚህ ተፈንክቶ ይወጣል። ፍሬው እንደዚህ ይወጣል። እንደዚህ እየፈነከትን ማውጣት ነው። በጣም ጠንካራ ነው ሽፋኑ። ያው እንደዚህ ነው ሽፋኑ የሚሆነው። በቃ እንደዚህ እያደረግኩኝ እየፈነከትኩኝ እንደዚህ ያወጣለሁኝ ማለት ነው። ከዛ እንደዚህ ከቅርከን ቅርፊቱን ከለየን በኋላ ይሄኛውን ማለት ነው። ቅርፊቱን እንደዚህ ለይተን ካወጣን በኋላ ይሄ አልጠቀምበትም እኔ። ግን ቢፈጭ ይሸታል። ቅመም ቅመም ይሄ ራሱ ቅርፊቱ ኮራሪማ። አሁን አገር ቤት ከነ ቅርፊቱ ነው የሚጨመረው። በርበሬ ውስጥ ምናምን ውስጥ ማንም ቅርፊቱን የሚልጠው የለም። እንደዚህ በጅምላ ተዘጋጅቶ በየስቶሩ የሚሸጠው በርበሬና ሽሮ ቅርፊቱ እንዳለ ዝም ብሎ ነው የሚገባው አንዳንድ ጊዜ። እና አሁን ይሄንን እንደዚህ ያደረግኩትን ለመፍጨት እንዲመች እቆራርጠዋለሁኝ። የምቆራርጠው በቢላዋ ነው። በሙቀጫም ይሆናል ግን ፍርክስክስ ብሎ ይበታተናል። እና ይሄንን እቆራርጠዋለሁ በቢላዋ። ስንቆርጠው ይቆረጣል። እንደዚህ ስንቆርጠው ይከተፋል። ለመፍጨት እንዲመስል ማለት ነው። እንደዚህ እያደረግን እንደዚህ እንደዚህ ከተቆረጠ በኋላ መፍጫ ውስጥ እንከተዋለን። እንደዚህ ነው የሚሆነው። ፍሬው ውስጡ ድፍን ነው።
እያረገን ቆራርጠ ነው ለመፍጨት እንዲመች እናደርገዋለን። ሁሉንም አሁን ቆራርጠዋለሁኝ። አያችሁ ውስጡ እንደዚህ ነው የሚሆነው ሲቆራረጥ። ይህንን ይመስላል ውስጡ። ሙሉ ነው፣ ድፍን ነው እና እንደ ኮራሪማ ፍልፍል ያለ ነገር አይደለም። እንደዚህ ድፍን ነው የሚሆነው እና አሁን ይሄንን ቡሽ ነገር ነው ውስጡ፣ እንደዚህ ሙሉ ነው፣ ክፍት አይደለም። እና አሁን ይሄንን እንዲህ ያደረኩት ለመፍጨት እንዲመቸኝ ነው። እንደዚህ ቆራረጥኩት። እንደዚህ አሳንሰን ከቆራረጥ ነው በኋላ በፈለግነው መፍጫ በፈለግነው ግሪንደር እንፈጨዋለን ማለት ነው። ድፍኑን ሲከተት ውስጡ ይድበለበላል፣ ለመፍጨት አይመችም። እና እንደዚህ አድርገን ቆራርጠን እናዘጋጅና ሽታውን ልነግራችሁ አልችልም። አይታመስም፣ ማመስም ይቻላል። እንደ ኮረሪማ ሞቅ ሞቅ ማድረግ ይቻላል፣ ግን አስፈላጊ አይደለም። ብዙ ነገሩ ነው የሚሄደው ከላዩ ላይ እና የገውዝ ቅመም እንደዚህ ገዝተን እቤት ማዘጋጀት እንችላለን ማለት ነው። በጣም ውድ ነው፣ ብዙ ቦታ አይገኝም። ስንጠቀም በመጠኑ ነው። ኃይለኛ ቅመም ነው በጣም። ሲበዛ ጥሩ አይደለም፣ ማብዛት የለብንም። እንደ ቀረፋ ምናምን ዝም ብለን አብዝተን የምንጠቀመው አይደለም። ይሄ ለፓስታ፣ ለመኮሮኒ፣ ለሾርባ ከሌሎች ቅመሞች ጋር ተቀላቅሎ ማለት ነው ተቀላቅሎ እንጠቀምበታለን። እስቲ አሁን ይሄ ይበቃኛል። ብዙ ፈጭተን አናስቀምጥም። ቅመም በትንሹ ነው ፈጭተን ማስቀመጥ ያለብን እንዳይነፍስበት ማለት ነው። አሁን ይሄንን እፈጨዋለሁኝ። ይሄንን ለመፍጨት የሚያስፈልገን መፍጫ ነው። እኔ በዚህ ነው የምፈጨው፣ በዚች በቡና መፍጫ ነው የምፈጨው። ይቺ መፍጫ በጣም ጠንካራ ጥሩ መፍጫ ናት። ምን አይነት ናት ብላችሁ ላላችሁኝ፣ ብዙ ሰው ቡና ይፈጭባታለችን። የቡና መፍጫ አይነት ናት። ብራንዷ ብላክ ዲከር ነው የሚለው እና ጠንካራ ነው። ብዙ ነገር ነው የምፈጭበት፣ ግን እጠቀምበታለሁኝ። አይቃጠልም፣ ምንም አይሆንም። እና በዚህ ነው የምፈጨው፣ አላምሰውም። አሁን እስቲ ይፈጫለሁኝ። አንዳንድ ቦታ ይታመሳል፣ ከበርበሬ ውስጥ ሲገባ ይታመሳል። በተለይ ቅመም የሌለው በርበሬ ገዝተን ከሆነ ይህንን ለብቻው እንደዚህ ፈጭተን መጨመር አለብን፣ ቅመም እንዲኖረው ማለት ነው። ቅመም እንደሌለ ይሄ በጣም ውድ ቅመም ስለሆነ እኔ እንጃ ገዝቶ ተጨምሮ ነጋዴዎች ጨምረው የሚሸጡት አይመስለኝም። ይሄ ለአንድ ጊዜ ነው የምፈጨው። እንደዚህም ሆኖ ሲፈጭ ይሞላል ዱቄቱ ማለት ነው። እና ቅመም ስናዘጋጅ በትንሽ በትንሹ ነው መፍጨት ያለብን፣ ማብዛት የለብንም እንዳይነፍስበት። እኔ አሁን ድፍኑን ማስቀመጡ ነው የሚመረጠው እንደዚህ ከምንትን ከማለት። እኔ ግን አሁን ለብዙ ነገር ነው የምጠቀምበት። ይሄንን ለሾርባን በጣም ይገባል ከሌላ ቅመም ጋር ሆኖ። እሱን በተመለከተ በሚቀጥለው አንድ ቪዲዮ ሰራለሁኝ፣ ከምን ጋር አድርገን እንደምናዘጋጅ ማለት ነው። ብዙ ነው የፈጨው፣ አልደቀቀም። ትንሽ ይቀረዋል። ቶሎ አይደቅም፣ ይድበለበላል። አሁን ይበቃዋል። በጣምም ባይደቅም እየነፋ ነው። ቶሎ አይደቅም፣ እንደ ቅባት ነገር ሆኖ ጥቁር አዝሙድ ስንፈጭ እንደሚሆነው ነው የሚሆነው። በሙቀጫማ ፈጽሞ አይታሰብም። ጭፍልቅ ጭፍልቅ ነው የሚለው። እንደውም ፀሐይ ትንሽ ነክቶት ወይም ደግሞ ታምሶ ነው የሚሻለው። ሲታመስ ደግሞ ጣዕሙ ሁሉ ይሄዳል። ለዚህ ነው ያላመስኩት። እንደዚህ ነፋ ነፋ አድርገን በጣም ባይደቅም ሸርከት ሲል ነው ጥሩ። ቅመም ድቅቅ ሲል ይጠፋል ራሱ ቅመሙ።
እንደዚህ አድርገን ዘርዘር ባለ ወንፊት ንፉት። በጠቅጣቃ ወንፊት እሺ አይልም፣ ልክ አይመጣም። እችን ደግሞ መልሼ ፈጫታለሁኝ። ቆንጆ ነው የሚሆነው። መልኩን አያችሁት እንዴት እንደሚያምር። ቆንጆ ነው የሚሆነው። ውስጡ ከለሩ እና ከውጭ ስናየው አንድ አይደለም። የገውዝ ቅመም መከለሻ ስሰራ ሰርቻለሁኝ። በርበሬ ውስጥ ሲጨምር ደግሞ እንዴት እንደሆነ ተናግሬያለሁ ባለፈው ቪዲዮ ላይ። ይሄ ደግሞ ለብቻው ተዘጋጅቶ ለተለያዩ ነገሮች እንድንጠቀምበት ነው። ይሄ በተለይ ለሾርባና ለፓስታ፣ ለመኮረኒ፣ ለአንዳንድ ነገሮች እንዴት አድርገን ከዛ ከፈረንጅ ካርዳሞን ከፈረንጅ ኮረሪማ ጋር እንደምናዘጋጅ በሚቀጥለው ቪዲዮ ላይ አቀርባለሁኝ። ይሄ እንደዚህ ተዘጋጅቶ ለረጅም ጊዜ መቀመጥ ይችላል። ያልነፈሰበት ነው ማለት ነው። የተፈጨ ደግሞ ይሸጣል። በቀይ ጣሳ ታሽጎ ነው የሚሸጠው። ታሽጎ የሚሸጠው እና ቤት ውስጥ የምናዘጋጀው አንድ አይነት ስላልሆነ ነው እንደዚህ አድርጌ ነው ያዘጋጀሁት። እናንተም እንደዚህ አድርጋችሁ አዘጋጁ። በእንደዚህ አይነት እቃ እናስቀምጣለን። እፍን አድርጎ በሚከድን ይሄ ለብዙ ጊዜ ስለምጠቀምበት በቃ እንደዚህ አድርገን አዘጋጅተን እናስቀምጥና እንጠቀምበታለን ማለት ነው። እናንተም እንደዚህ አድርጋችሁ አዘጋጁና ተጠቀሙ። ቆንጆ ነው፣ ቤት ውስጥ የተዘጋጀ ነገር። ይሄ ደግሞ በጣም ቆንጆ ቅመም ነው። ብታዩም ቤቱ ሁሉ ሽታው ልነግራችሁ አልችልም። በሚቀጥለው ዝግጅት እንዴት አድርገን የገውዝ ቅመምን ለሾርባና ለተለያዩ ነገሮች እንደምናዘጋጅ ለማቅረብ እሞክራለሁኝ። ዛሬ ስለተከታተላችሁኝ በጣም ነው የማመሰግነው። ሰብስክራይብ እና ላይክ አድርጉ። ደህና ዋሉ።